የእግዚአብሔር ሰላም ለእናንተ ሁሉ ጌታ ቤተሰቦች እንዴት ናችሁ? ዛሬ የምናየው የእግዚአብሔር ሐሳብ አንተ አልነበርክ የሚል ነው። መልእክታችን ሁለተኛ ቆሮንቶስ 5ኛው ምዕራፍ ከ14 ከ17 ያለው ሐዋርያ ጳውሎስ እዛ ጋር የሚናገረው ስለ 3 አይነት ነገር ነው። ነምበር 1 እኛ አለ ሐዋርያ ጳውሎስ ሲናገር ለራሱ ይናገር የሰው ልጆች በጉድለታቸው በህይወታቸው እናያቸው ነበር አለ። ሁለተኛ እኛ አለ ክርስቶስ በመድር እናየው ነበር የማርያም ልጅ የዮሴፍ ልጅ ብለን ለካ ለኢየሱስ አምላክ ነው አለና የሆነ ይሁን ሶስተኛ በክርስቶስ የሆነ በአለም ነበር በሰይጣን ነበር በስጋው ነበር ወደ ክርስቶስ የመጣ በክርስቶስ የገባ ንሱ ለካ አዲስ ፍጥረት ነው ይላል። ኒው ክሪኤሽን ይላል አዲስ ፍጥረት። ይህ አዲስ ፍጥረት የሚለው ከዚህ በፊት ያልነበረ ነው የሚለው። ዳስ ዋይ ያልኳችሁ ከዚህ በፊት አልነበርኩ እናንተ አልነበራችሁ። ይህ ነው በጣም ስቃለው። አንዳንድ ሰዎች ኃጢአት አለብን መርገም አለብን የሚከታተል የእናት የአባት የመንፈስ ሰባት ዘር ቆጥሮ የመጣ ይመታኛል የሚሉ ሰዎች አሉ። የት ነበርክና ነው እንደዚህ የሚመታ? አልነበርክም እኮ ነው ያልኩ። አዲስ ፍጥረት ነህ። እድሜህ አንዳንድ 10 አንዳንድ 5 ነው። በስጋ በተወለድክበት ጊዜ አልነበረም ካንተ ጋር አልነበርክም አንተ እኮ ሙተን የተወለድከው በስጋ በመንፈስ አልነበርክም። አንድ ነምበር 1 ምን 5 ነገር ነው የምናከረው። ስለዚህ ፍጥረት ያልነበረ አይነት ፍጥረት ነው። ኒው ክሪኤሽን ኒው ቢንግ አዲስ ጅማሪ አዲስ ፍጥረት ነው። ሁለተኛ ይሄ ፍጥረት በእግዚአብሔር ሐሳብ የተፈጠረ እንጂ በእናታችሁና በአባታችሁ የስላችሁ በስጋ የእናንተ ዘር መርገም ባለበት የተፈጠረ አይደለም። በእግዚአብሔር ተምሳሌ የተፈጠረ ነው። መርገም ልትሎ በጣም ከባድ ነው። ኃጢአት ልትሎ በጣም አያቆም። ኃጢአት የለውም ኃጢአት አያደርግምም ኃጢአት። ሶስት ይህ ፍጥረት አይታይም አይታይም። በውስጣችሁ ያለ ነው ይህ ፍጥረት። በስጋ የሚታየው ይሄ አይደለም። ይሄ አባታችሁና የእናታችሁ ዘር ያመጣው ነው። ይሄ ስጋ አባቴና እናቴ ያመጣው ይሄ በውስጥ ነው ያለው። አራተኛ ይህ ፍጥረት ዘላለማዊ ነው። መነሻም የለውም መጨረሻ የለውም። መጀመሪያ የለውም መጨረሻ የለውም። እንግዲያውስ 17:3 አምስተኛ ሮሜ 8:36 ይሄ ፍጥረት ድል ነሺ ነው። ስጋችሁ ሊሸፈን ይችላል ሊሸነፍ ይችላል ሊታመም ይችላል ይሆናል። ይሄ ፍጥረት ግን ውስጣችሁ ያለ ግን ይሄ ኒው ቢንግ የሚለው ግን አሸናፊ ነው። ሁልጊዜ እናንተ ናችሁ እሱ እናንተ ናችሁ። በጌታ በኢየሱስ ከኔ ጋር ብሎ አባት አመሰግናለሁ አልነበርኩም ያለው ሰው ነኝ አዲስ ፍጥረት ነኝ። አሜን። ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።